እንግዲህ ዛሬ እዚህ ቦታ የተገኘሁት የዛሬ ዓመት በዚያ አጋጣሚ ችግኞችን ተክለን ነበር። ችግኞችን ስንተክል አብዛኛው በተለይ መንግስት ሰራተኛ በዋናነት በእንቅስቃሴ የተሳተፈበት ነበር። ግን ነገ በ10 ለሚደረገው ተከላ አምና የተከልነውን ማየት አለብን በሚል የተተከለው ሁኔታ ለቀጣዩም ትምህርት ለመውሰድ ጸድቋል ወይስ አልጸደቀም የሚለውን የመጽደቅ እንትኑ ምን ያህል ነው የሚለውን ለማየት እንደ ቡድን መሪ ጽህፈት ቤትን ወክዬ የመጣሁበት ሁኔታ ነው ያለ። ስለዚህ ስናየው ችግኞቹን ስናያቸው እንግዲህ በጣም ደስ በሚል ሁኔታ ነው ያለ። እንግዲህ ችግኝ በእርግጥ አርሶ አደሮቹን ብዙ የተንከባከቡት እንዳለ ጥሩ ነው። ሌላኛው የምናየው አካባቢ በጣም ጥሩ ፖዚሽን ላይ ያና ያለው፣ ወደታች አካባቢ ግን ትንሽ ከብት ምናምን የገባበት ስለሆነ ትንሽ ጠር ያለበት ሁኔታ ነው ያለው እና በቀጣይ በተለይ እንክብካቤው ላይ ትኩረት ተሰጥቶ ቢሰራ ከዚህ የበለጠ ችግኝ በማልማት አረንጓዴ ልማትን ወይም ደግሞ የደን ሽፋንን በወረዳችን ብሎም በክልላችን እናሳድግበት እድል እንዳለ የተመለከትኩበት ነው። ዛሬ ድጋፍና ክትትል ቡድን መሪ ነኝ። ያው አምና በዚህ ወቅት ሁሉም ሰራተኛ ተንቀሳቅሶ ችግኞችን ተተክለዋል። እነዚህ ችግኞች ደግሞ በአብዛኛው ጸድቀው እንዲለምልመው ያየናቸው ጥሩ ነገር ነው እና ከአሁን በፊት የነበረው እንዴት ነው? ችግኞች ይተከላሉ፣ ነገር ግን ያው እንክብካቤ ስለሚጎላቸው ደርቀው የሚቀሩበት አጋጣሚ ነበር። አሁን ግን ሁሉም በባለቤትነት ነው። አርሶ አደሩ በተለይ በዚህ አካባቢ ያለው አርሶ አደር ራሱ እየጠበቀ ምን እያለ ያው ቆንጆ ደረጃ ላይ ደርሰዋል። አሁንም ለሚቀጥለው ምን ተክላቸውም ልክ በዚህ አካሄድ እንደዚህ እንክብካቤ ተደርጎላቸው እዚህ ባዶ ቦታዎች እንደዚህ እየተተከሉ በደንብ ይሸፈንበት አጋጣሚ መኖሩ አይቀርምና አሁን ትንሽ ወደታች ያሉት አርሶ አደሩ እንደዚህ ክልክ እንደላይኛው እንደዚህ እንደለመለመው ላይታችሁም ከብት ተጠብቆ እንደዚህ እንዲሆኑ የአርሶ አደሩ ኃላፊነት በይበልጥ እነሱን የሚመለከትና በአካባቢው የሚገኙት እንደዚህ ትኩረት አድርገው እንደዚህ ተንከባክበው እንደዚህ አገራችን ምርበዳ የነበረችው በደን ተሸፍና እንደዚህ ሆነ ስናየው ሁሉም ደስ ይለዋልና ለሚቀጥለውም ልክ በዚህ መልኩ ሁሉም ሰራተኛ በባለቤትነት ሁሉም ሲቪል ሰርቫንት ወጥቶ ችግኞችን ተክሎ እንደዚህ እንዲንከባከብ አርሶ አደሩ በአካባቢ ያለው እንዲንከባከቡ እና አሁን ያየነው አትክልት ይህ ችግኝ በጣም ደስ የሚል ነው። ለሚቀጥለውም በዚህ መልኩ ቢቀጥል የተሻለ ነገር ይሆናል የሚል እምነት አለኝ። የአለፋ ወረዳ ግብርና ጽሕፈት ቤት ኃላፊ ነው። እንግዲህ የአረንጓዴ አሻራ የተጀመረው በ2011 ነው። ከ2011 ጀምሮ በተከታታይ ነው እንግዲህ ይህ ስራ እየተሰራ ያለ። ይህ ስራ ሲሰራ መጀመሪያ ተቋሙ እንደ ተቋም የሚሰራቸው ስራዎች አሉ። ተቋሙ ስራውን ከጨረሰ በኋላ ነው እንግዲህ ለሚመለከተው አካል ሰጥቶ የሚመለከተው አካል ደግሞ የራሱን ድርሻ እንዲወጣ የማድረግ ስራ የሚሰሩ። ስለዚህ ተቋሙ ምንድን ነው መጀመሪያ የሚሰራው የተከላ ቦታ ልየታ ነው። የተከላ ቦታ ልየታ ይለያል፣ ችግኝ ጣቢያዎችን ያቋቁማል። ችግኝ ጣቢያዎች እያንዳንዱ የተከላ ቦታ በተለየው ልክ ችግኝ ጣቢያዎችን የማቋቋም ችግኝ ጣቢያዎች የመንግስት ችግኝ ጣቢያዎች አሉ፣ በግለሰብ ችግኝ ጣቢያዎች አሉ። ስለዚህ እነዛንን የማዘጋጀት ስራ ይሰራል። ይህ ስራ ከተሰራ በኋላ የጉድጓድ ቁፋሮ ነው የሚቆፈረው። የጉድጓድ ቁፋሮ ከተቆፈረ በኋላ ችግኞችን የማጓጓዝ ስራ ማለት ነው። በየተመረጡት ሳይቶች በየተመረጡት የተከላ ቦታዎች ችግኞችን የማጓጓዝ ስራ ይሰራል። ከተሰራ በኋላ ነው እንግዲህ ሌላው የመንግስት ሰራተኛ አለ፣ በተመሳሳይ የሃይማኖት አባቶች፣ ተማሪዎች፣ አርሶ አደሮች ይህንን ሁሉም የየድርሻውን የማህበረሰብ ክፍሎች እንዲወጡ የማድረግ ስራ የህዝብ ግንኙነት ስራ ይሰራል ማለት ነው። የህዝብ ግንኙነት ስራ ሲሰራ በተለይ በወረዳ ደረጃ ይገመገማል። በወረዳ ደረጃ ከተገመገመ በኋላ እስከ ታች ድረስ በተለይ አረንጓዴ አሻራ ለምንድን ነው ችግኝ የምንተክለው ለምንድን ነው የሚለውን ይህንን የግንዛቤ ስራ ተሰርቶ ነው እንግዲህ ወደ ተግባሩ የምንገባ እና ተግባሩ ከ2011 ጀምሮ እያሳደግናቸው ነው የመጣን ማለት ነው። ስለዚህ በየአመቱ እንተክላለን። የተከልነው ደግሞ ዘላቂነት እንዲኖረው እዛ ያለ ማህበረሰብ ባለቤት እንዲሆን ማለት ነው። ማህበረሰቡ ይህ ችግኝ የሚተከለው ለማለት ማለት ነው። ለዛው ለተከለለት ማህበረሰቡ እሱ ነው።
በመዘኛ ስለምንሰራ ስለዚህ እስካሁን ያለው 79.8% እስካሁን የተተከሉት አጠቃላይ በአራት አመት ተከታታይ የተተከሉት እና የተተከሉት ችግኞች 79.8% የጽድቀት መጠኑ በዚህ ደረጃ ነው የሚገኘው። ስለዚህ ይህን ብቻ አይደለም አሁን እኛ ያሰብነው በተለይ ኢኮኖሚካሊ ጠቀሜታ ያላቸው ችግኞችን መካተት አለበት በሚል አስተሳሰብ እሱንንም ስራ እየሰራን ያለንበት እኛ ብዙ ጊዜ የደን ዛፎችን ነው የምንጠቀም የነበር አሁን ላይ ግን የፍራፍሬ ምድካቶች የላቸው ስራ እንሰራ የፍራፍሬ ችግኞችን በዛው አንዱ የአረንጓዴ አሻራ አካል መሆን አለባቸው የሚለውን አስተሳሰብ ይዘን በዛ አግባብ ስራ እየሰራን ነው ያለን። እሱ ብቻ አይደለም የተተከለው ችግኙን ለወጣቶችም ጠቀሜታ መስጠት አለበት የሚል አስተሳሰብም ዘንድ እየሰራን ነው። ወጣቶች እዛ ያለውን እንስሳት እንዲያደርጉበት ሳሩን እንስሳት እንዲያደርጉበት እሱ ብቻ አይደለም ቀፎ እንዲያስቀምጡበት በዛ አግባብ ወጣቶችም በዚህ አግባብ ተጠቃሚ እንዲሆኑ እሱንንም አለመን ከሚመለከተው ተቋም ጋር ተቀናጅተን ይህን ስራ የጀመርንበት ሁኔታ እንዳለ እሱን ለመግለጽ ስለፈለኩ ነው። ወጭ ማገብ ተፈታልነታ ሳሮ እንደዚህ ባደረግነው ነው ታዲያ ብዛቁ እንዴ ባልኩ ወራ አንተ ትግሬ ያነሳ